ያለ ጥርጥር ምን ፈልገው ነው? ተከከል ሄሎ ሁሉንም ጨርሷቸው ምን ፈልገው ነው? ተዘጋጅ አደን ሄደ እንጨት ቆርጣለው ምን ፈልገው ነው? እገነባለው ሄሎ ያንን አደርጋለሁ ምን ያ ማለክት ፍቃድ ነው? ሄሎ ወደ ክብር ዝግጁ ነኝ እገነባለሁ ምን ያንን አደርጋለሁ ያ ማለክት እየስተካከል ሄሎ ያንን አደርጋለሁ ተከከል ያ ማለክት ፍቃድ ነው ትእዛዛት እገነባለሁ ትእዛዝ አደን እሄዳለሁ ምን ፈልገው ነው? ሄሎ ያንን አደርጋለሁ እየሰ ያ ማለክት ፍቃድ ነው ምን ፈልገው ተከከል ምን ፈልገው ነው? አደን ሄዳለሁ ትእዛዝ አደን ሄዳለሁ ተዘጋጅ አደን ሄዳለሁ እየሰማው ነው ምን ያንን አደርጋለሁ እየሰማ ያ ማለክት ፍቃድ ነው ሄሎ ያንን አደርጋለሁ እየስተካከል ምን ያ ማለክት ፍቃድ ነው ምን ላገልግሎ ይሁን እንግዲህ ተዛዛት አደን ሄዳለሁ ተዘጋጅ አደን ሄዳለሁ ይስከከል ምን ፈል ያ ማለክት ፍቃድ ሄሎ ያንን አደርጋለሁ እየስተካከል ምን ያ ማለክት ፍቃድ ትእዛዝ አደን እሄዳለሁ ሄሎ ያንን አደርጋለሁ አብየት ስላ ማለክት ስም እየተከከል ምን ልርዳው አደን እሄዳለሁ ምን ያንን አደርጋለሁ እየሰማ ያ ማለክት ፍቃድ ነው ምን ፈል ያንን አደርጋለሁ ያ ማለክት ፍቃድ እየሰማ ተከከል ሄሎ ያንን አደርጋለሁ ትእዛዝ እገነባለሁ እየሰማ ሆነ ተከከል ምን ያንን አደርጋለሁ ዝግጁ ነኝ እገነባለሁ ሄሎ ያ ማለክት ፍቃድ ነው ምን ተከከል ሄሎ ያ ማለክት ፍቃድ ነው ምን ተከከል
ተለው ይሄንን አደርጋለሁ። ምን ያ ማለክት ፍቃድ ነው? ያ ማለክት ፍቃድ ነው። ምን ፈልገው ነው? ጥሩ ተዘጋጅ። ምንም ችግር የለም። ትእዛዙ ምንድን ነው? ፈጠን በሉ። ምን ፈልገው ነው? እገነባለው። ትእዛዝ እንጨት እቆርጣለሁ። ዝግጁ ነኝ። እርሶ እንዳሉ ዝግጁ እንጨት እቆርጣለሁ። ምንድን ነው የሚፈልጉት ንጉሥ ሆይ? ትእዛዙን ፈጠን በሉ። ተዘጋጅ፣ እንጨት እቆርጣለሁ። ምን ፈልገው ነው? ተዘጋጅ። ጥሩ ምን ፈልገው ነው? ምንም ችግር የለም። ትእዛዛት ምን ፈልገው? ያለ ጥርጥር ትእዛዛት። ተዘጋጅ። ምንድነው? ይፈጸማል። እርሶ እንዳሉ ይፈጸማል። ምን ልርዳው? ትእዛዝ እገነባለሁ። ዝግጁ ነኝ። ፈጠን በሉ። ትእዛዙ ምንድን ነው? ይፈጸማል። እየሰሙ ትክክል? ምን? እሺ አደን እሄዳለሁ። እገነባለሁ። ሄሎ፣ ያ ማለክት ፍቃድ ነው። ምንድን ነው የምትፈልጉት? በጣም በሉ። ይፈጸማል። ዝግጁ እርሶ እንዳሉ። ምን ፈልገው ነው?
ምንም ችግር የለም። ትዕዛዛት ያለ ጥርጥር ፕሬፓራዶ ሎ አሬ ምን ፈልገው ነው? እገነባለው። ትዕዛዝ እገነባለው። ትዕዛዛት እገነባለው። ምን እርዳው? እገነባለው። ምንድን ነው የሚፈልግ? ፈጸማል። እርሶ እንዳሉ ፈጠን በሉ። እርሶ እንዳሉ ያንን አደርጋለሁ። ምን ያማልክ ፍቃድ ነው? ምንድን ነው የሚፈልጉት? ንጉሶይ ይፈጸማል። ዝግጁ ነኝ። እርሶ እንዳሉ ዝግጁ ነኝ። እርሶ እንዳሉ ተዘጋጅ። እገነባለው። ምን ፈልገው ነው? ትዕዛዛት እንጨት ቆርጣለው። ዝግጁ ነኝ። እንጨት ቆርጣለው። በጣም በሉ። ይፈጸማል። ተዘጋጅ። ሰብል ሰበስባለሁ። ትጉርቻል። መንቀሳቀስ አልችልም። የሚፈልጉት ነው? በጣም በሉ። እርሶ እንዳሉ በጣም በሉ። ይፈጸማል።
Ранен, не могу идти. Thank you.
Thank you.
Oh!
ምንኳ